ኦት ማይደረ መለኮት ኦት ማርያም እመብዙአነ ማርያም እመብዙአነ ማርያም አመበረ በራቴ አመበረ በራቴ ቦቴ ዳቴ አመበረ በራቴ አሁን እናደርጋለን ታቦተ ህጉ ላይ
ታጠቀህ ንጹህ ባህታዊ ጠላት ያስጨነቀህ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ በደብረ ሊባን መናኛ ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋህዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ዘ ሙሴን ዘ ጳጥሮስ ዘ ሲና ጽላት ዘ ሙሴን ዘ ጳጥሮስ ዘ ሲና ጽናጽን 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 ለአሮን ካህን ጽናጽን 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 ጽና ለአሮን ካህን ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ተወድሶ ደብረ ሊባኖስ ገዳሞ ተወድሶ ሰፈረ ሰላም ሳደሞ ተወድሶ ደብረ ሊባኖስ ገዳሞ ተወድሶ ደብረ ሊባኖስ ገዳሞ ናሁ ዝክረም ካኒ ይጠፍ ወመፈሳካኒ አቅቡ መላእን ናሁ ዝክርን ካኒን እይጠፍ ወመም ፈሳም ካኒ ያቅቡ መላእን ይታጐል ስጋከ ስጋከ ተክለ ሃይማኖት ይታ ጉ ስጋከ ስጋከ ተክለ ሃይማኖት ይታጎ ስጋከ ስጋከ ተክለ ሃይማኖት ናሁ ዝክረ ካኒ እይጠ
ከፍ ወመ ፈሰ ከኒ አቅቡ መላእን ናሁ ዝክረ ካኒ ወመ ፈሰ ካኒ አቅቡ መላእን Yeah.
ያቅቡ ومن فزكني يا
አቅቡ መላእክት ናሁ ዝክረካኒ ይጣ ፍ ወመን በተካኒ ያ አቅቡ መላእክት ይታጓስ ስጋከ ስጋክ ተክለ ሃይማኖት እልል እያላችሁ የእግዚአብሔር ቤተሰቦች እልል እያለ እግዚአብሔርን እናመስግን። በእውነት ዛሬ የተባረከችና የተቀደሰች ዕለት ናት። ታላላቅ አባቶች፣ የቤተ ክርስቲያን አይኖች፣ እንቁዎች፣ የሀገረ ስብከታችን ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ግርማ በመካከላችን ተገኝተዋል። በተመሳሳይ ወረዳችን መምህር ዳንኤል እንዲሁም ታላቁ መምህር ሊቀ ትጉሃን መምህር ደረጀ ዘወይንየ መለያቸው ብዙ ገዳማትን ብዙ አድባራትን እንዲተዋወቁ ቤተ ክርስቲያን ራሷን በራሷ እንድትረዳ ምዕመናን ታሪካቸውን፣ ሀገራቸውን፣ ሃይማኖታቸውን እንዲያውቁ ያደረጉ ታላቅ አባት በመካከላችን ተገኝተዋል። ብዙ ታላላቆች የመንግስት ባለስልጣናት አሉ በመካከላችን። ደስ ይበላችሁ እግዚአብሔር የእግዚአብሔር ቤተሰቦች እልል እያል ታቦተ ሕጉን እያከበር እንግዲህ አንደበትን የሰጠ እግዚአብሔር ነው። ይህን ስላደረሰ ለዚህ ላደረሰን አምላክ አምላከ ተክለ ሃይማኖት ወቅድስት ክርስቶስ ስምራ እልል እያል እየዘመርን እንቀጥላለን። አሁን ጉዞ እንቀጥላለን ማለት ነው። ጽላቴሙስ እንዘ ጳጹን ዝስና ጽናጽሊ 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 የያሪካይኒ ጽናጽለ ጽናጽሊ ጽናጽለ ጽናጽሊ ጽናጽል የያሪር ካይኒ እልልልል ደስ ይበልን እልል ደስ ይበልን እልልልል በልነ እልል ደስ ይበልን ይዜ መተናል ታቦታችን እልል በላችው ተቀበሉን ይዜ መተናል ታቦታችን እልል በላችው ተቀበሉን የኪዳኑ ታቦት እልል ደስ ይበልን እልል የቀደሪያው ጌታን እልል ሲበልን እልል መንደራችን ገብቷል እልል ደስ ይበልን እልል ሲበልን ዘምሩ በደስታን እልል ደስ ይበልን እልል ደስ ይበልን ይዜ መተናል ታቦታችን እልል በላችው
ተቀበሉን ይዜ መተናል ታቦታችን እልል በላችሁ ተቀበሉን ሊሊሊሊ ደስ የዘምራችሁ ቃል እግዚአብሔር ሊሊሊ ደስ ይዜ መተናል ታቦታችን እልል በላችሁ ተቀበሉን ይዜ መተናል ታቦታችን እልል በላችሁ ተቀበሉን መለከት ንፉን ሊሊ እልል በገናም ድርድሩን ሊሊ ደስ በልን ሊሊ እግዚአብሔር ያልፋል ሊሊን ሊሊ ዛሬ በስፍሩን ሊሊን ሊሊን ይዜ መተናል ታቦታችን እልል በላችሁ ተቀበሉን ይዜ መተናል ታቦታችን እልል በላችሁ ኦ ተቀበሉን ሊሊሊሊ ሊሊሊ ማደሪያው የጌታን ሊሊሊ ሊሊሊ መንደራችን ገብቷል ሊሊሊ ሊሊሊ ዘምሩ በልልታን ሊሊሊ ሊሊሊ ይዜ መተናል ታቦታችን እልል በላችሁ ተቀበሉን ይዜ መተናል ታቦታችን እልል በላችሁ ተቀበሉን ሰራዊት ሰራዊት መላእክት ሆ ሰራዊት ሰራዊት መላእክት ሆ ለመዳኒ ዓለም ለመዳኒ ለመየቀውሙ ለመዳኒ ዓለም ለመዳኒ ዓለም የቀውሙ ዘምሩ ለመዳኒ ዓለም ለመዳኒ ዓለም የቀውሙ ለመዳኒ ዓለም ለመዳኒ ዓለም የቀውሙ ሰራዊት ሰራዊት መላእክት ሆ የቀውሙ ለመዳኒ ዓለም ለመዳኒ ዓለም የቀውሙ ለመዳኒ ዓለም ለመዳኒ ዓለም የቀውሙ ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ተሰመይከ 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 ሰማጽድቅ ኮንከ ተሰመይከ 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 ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ተሰመይከ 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 ሰማጽድቅ ኮንከ ተሰመይከ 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 ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ሰማጽድቅ ኮንከ ተሰመይከ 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 ሰማጽድቅ ኮንከ ተሰመይከ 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 ሰማጽድቅ ኮንከ ሰላም ለኢትዮጵያ ሰላም ለአገራችን ይላክልን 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 ቸሩ አምላካችን ይላክልን ይላክልን ይላክ አምላካችን ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ትላክልን
ትላክልን ትላክል ድንግል እናታችን ትላክልን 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 ድንግል እናታችን ማይደረ መለኮት ኦት ማይደረ መለኮት ኦት ማርያም እመ ብዙኃን ማርያም እመ ብዙኃን ብዙኃን ማርያም እመ ብዙኃን ማይደረ መለኮት ኦት ማይደረ መለኮት ኦት ማርያም እመ ብዙኃን ማርያም እመ ብዙኃን እመብዙኃን ማርያም እመብዙኃን አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ ሚካኤል አምን ማን ወርቅ ሚካኤል አምን ማን ወርቅ አመል ማለ ወርተ ሚካኤል አመል ማለ ወርተ አይኑ ዘርግ አይኑ ዘርግ አይኑ ዘርግ አይኑ ዘርግ አይኑ ዘርግ አይኑ ዘርግ ተክላይ ማኖ አመል ማለ ወርተ ተክላይ ማኖ አመል ማለ ወርተ ተክላይ ማኖ አመል ማኖ ታመን ማለ ወርቅ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ አይኑ ዘርግበ ገብርኤል ታመን ማለ ወርቅ ገብርኤል አመን ማለ ገብርኤል አመን ማለ ወርቅ ገብርኤል ዋይ ከኔማ ጎንጫ ከኔማ ጋሩም ማፍ ከኔማ ዋይ ከኔማ ጎንጫ ከኔማ ጋሩም ማፍ ከኔማ እየያ ኢየሱስ እየዘጃለ ተማ አማኑኤል ፈይሳይል መልማ እየያ ኢየሱስ እየዘጃለ ተማ አማኑኤል ፈይሳይል መልማ ዋይ ከኔማ ጎንጫ ከኔማ ጋሩም ማፍ ከኔማ ዋይ ከኔማ ጎንጫ ከኔማ ጋሩም ማፍ ከኔማ እየያ ኢየሱስ እየዘጃለ ተማ አማኑኤል ፈይሳይል መልማ እየያ ኢየሱስ እየዘጃለ ተማ አማኑኤል ፈይሳይል መልማ ኃይል እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር ኃይል እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ኃይል እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር ኃይል እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር አንመካም በጉልበታችን አይሰማም የኛ ኃይላችን
ለኛ ብርሃን ላከልን ወደኛ ብርሃን ላከልን ወደኛ ብርሃን ላከልን ወደኛ ብርሃን ላከልን ወደኛ ብርሃን ዲሜነ ብርሃን ከፈኑ ዲሜነ ወመድኒ ትገብር ፋሲካ ወመድኒ ትገብር ፋሲካ ተአዜባ በደመ ክርስቶስ ተአዜባ በደመ ክርስቶስ ተአዜባ በደመ ክርስቶስ ተአዜባ ክርስቶስ ምድር ጸዳች ሐሴት አደረገች ምድር ጸዳች ሐሴት አደረገች በክርስቶስ ደም በእውነት ታጠበች በክርስቶስ ደም በእውነት ታጠበች በክርስቶስ ደም በእውነት ታጠበች በክርስቶስ ደም በእውነት ታጠበች ወመድኒ ትገብር ፋሲካ ወመድኒ አይሰማም እጃችሁ ግር ፋሲካ ተአዜባ በደመ ክርስቶስ ተአዜባ በደመ ክርስቶስ ተአዜባ በደመ ክርስቶስ ተአዜባ በደመ ክርስቶስ ገለቴ ፈማዳ አመበረበራቴ ገለቴ ፈማዳ አመበረበራቴ አመበረበራቴ ሞቴ ናቴ አመበረበራቴ ሞቴ ናቴ አመበረበራቴ ሞቴ ናቴ አመበረበራቴ ሞቴ ናቴ ገለቴ ፈማዳ አመበረበራቴ ገለቴ ፈማዳ አመበረበራቴ አመበረበራቲ ሞቴ ዳቴ አመበረበረ እዬ አመበረበራቲ ሞቴ ዳቴ አመበረበራቲ ሞቴ ዳቴ
Yeah.
እያጨበጨባችሁ እልል እያላችሁ እግዚአብሔርን አመስግኑ። እልልጅራ አልከውልት ፍታቲ ዋቀዮን ገለቴ ፈጣ አረብኔው እንዲሁ ከንወመይ ዋቀዮን አንገለቴ ፈጩ ዋትቴፍ ምላስ ሁሉ የተፈጠረው እግዚአብሔርን ለማመስገን ስለሆነ እያጨበጨባችሁ እልል እያላችሁ እግዚአብሔርን አመስግኑ። ከታሪኩ አባታችን በረከት ይደረብን።
ዮሴፍ ምራ
በእውነት ምስጋናውን ላቀረቡልን እህት ወንድሞቻችን የዚህ ታላቅ ደብር የሰንበት ትምህርት ወጣቶች ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክት ዝማሬ ያሰማልን። በእውነት ዝማሬዎቹ በሙሉ የዛሬን በዓል በተመለከተ ስለሆነ ከጻድቁ አባታችን በረከትና ረድኤት ያሳትፈን። ሜ ልጅራ ገለቴፈዳ ጉያራን ከንጎኤ ዋቀዩ ገልቶ ሚሃይተው ፋሮኑሳን ጤሰኒ ፋሩ አያን ሀራ ላልሴዳ ከናፍዩ ሚያሳራ ከንከይ ለፌ ከሌሊሱ ፋሩ ኤርገሞታ ኢሳና ደጌስሱ ገለኒ ፉልፍኒ ዋቀዩ ፈተው ገለቴፈዳ ልጅራቴ እግዚአብሔር ከላችሁ ጋር ይሁን። እግዚአብሔር ይባርካችሁ ይቀድሳችሁ። አሁን ታቦተ ሕጉ ወደ መንበረ ክብሩ ይመለሳል። እንደነበረው እልል እያላችሁ በስርዓቱ እንድትከተሉ። እሺ፣ እግዚአብሔር ይስጥልኝ ስለነበረ ጊዜ ስለተመሰገነ ይሁን። እንግዲህ አባቶቻችን ዋና የሀገራችን የሀገረ ስብከታችን ስራ አስኪያጅ እንዲሁም ደግሞ ክቡራን እንግዶቻችን በእውነት እግዚአብሔር ይስጥልኝ። ለኮማንደር ወይዘሮ አሰበች እግዚአብሔር እንደዚህ ድራ እንደዚህ ከሚቀጥ ብርሃን ደረጀ ድጋፍላን እንደዚህ ስላመጣችሁ እግዚአብሔር ይስጥልኝ። ወደፊት እንግዲህ እግዚአብሔር ይጠብቅልን። አሁን እየዘመን እንዲዛን እግዚአብሔርን እያመሰገን ይታያለ። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጣፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።